ዛሬ ለመስራት የተዘጋጀሁት ይህንን የመሰለ የዶሮ አሰራር ነው። ጣፋጭ ገራሚ ለየት ያለ የዶሮ ጥብስ ነው። አሰራሩ አብረን እናያለን። ወደ አሰራሩ እንሂድ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ይህንን በመሰለ ቪዲዮ መጥቻለሁ። የዶሮ ጥብስ አሰራር እና በመጀመሪያ የሚያስፈልጉኝ ግብአቶች በእንደዚህ አቅርቤ ያለው። አንድ የተረሳ ነገር አለ፣ ሎሚ፣ እሱን ታስገባላችሁ ማለት ነው። እዚህ ጋር 1 ኪሎ ዶሮ አዘጋጅቻለሁ። ግማሽ ኩባያ ዱቄት፣ ግማሽ የሻይ ማንኪያ ጨው፣ ሩብ የሻይ ማንኪያ ቆንጆ በርበሬ፣ 3 የሾርባ ማንኪያ ማር፣ 2 የሾርባ ማንኪያ ሶያ ሶስ፣ 2 የሾርባ ማንኪያ የወይራ ዘይት፣ 3 የሾርባ ማንኪያ ቅቤ፣ 5 ፍሬ ነጭ ሽንኩርት እንዲሁም ደግሞ አረንጓዴው ሽንኩርት አዘጋጅቻለሁ። ዶሮ አጥቤ በእንደዚህ ሰንጠቅ ሰንጠቅ አድርጌዋለሁ እና ሁሉንም ነገር እንደዚህ አዘጋጅቼ የማቀርበው ደቂቃው እንዳይረዝም እንዳይሰለች በሚል ነው እና ያው ትረዱኛላችሁ። እዚህ ጋር ቆንጆ በርበሬውና ጨውን አደባልቄ ዶሮውን ቀምሜ ለተወሰነ ደቂቃ ወደ ጎን አደርገዋለሁ ማለት ነው። ያው እንደዚህ ሰንጠቅ ሰንጠቅ ስናደርገው የሰራናቸው ነገሮች ወደ ውስጥ እንዲገቡና ጣዕሙ ለሁሉም እንዲዳረስለት ያደርገዋል። ሲጠበስም ደግሞ ቶሎ እንዲጠበስ ያደርገዋል ማለት ነው። በሁለቱም በኩል እናዳርሰዋለን። ጨውና ቆንጆ በርበሬ እና ለስለስ ያለ ጣዕም ነው ያለው። ከዚህ በፊት ያው በብዙ መልኩ ሰርቻለሁ። የዛሬ ደግሞ የተለየ ነው እና እንደዚህ ለየት አድርጋችሁ ስትሰሩ ቤተሰቦቻችሁ ውጪ ምግብ አያሰኛቸውም ማለት ነው። ቤት ውስጥ ባለው በንጽህና ተሰርቶ ለጤናችን ይህንን ነው የሚሻለው ውጪ ከመመገብ ማለት ነው። ይህንን ወደ ጎን አደርገዋለሁ። ከተወሰነ ደቂቃ በኋላ ነው ተመልሼ መጥቼ ወደ ዱቄትም አደርገው። ዱቄቱም የተዘጋጀ ነው እንዳልኳችሁ፣ ሁሉም ነገር ተዘጋጅቶ ነው። ሰዓቱ እንዳይረዝም አሁን ወደ ዱቄቱን አደርጋለሁ። ግማሽ ኩባያ ዱቄት ለሁሉም ነው የሚዳረሰው። እናንተ በዛ አርጋችሁ መጠቀም ከፈለጋችሁ መብታችሁ ነው። በእንደዚህ በሁለቱም በኩል በደንብ እናዳርሰዋለን ዱቄት። ከዛ ሁሉንም አዳርሼ እመልሳለሁ። በእንደዚህ ሁሉንም አዳርሼ ተመልሻለሁ። አሁን መጥበሻችን ላይ 3 የሾርባ ማንኪያ ቅቤ አድርጌያለሁ። በደንብ እስከሚቀልጥ ድረስ እጠብቀዋለሁ። ይሄኛው መጥበሻ ወፈር ያለ ስለሆነ ቶሎ አይሞቅም፣ እንደዛው ቶሎ እንትን አይልም፣ ምግብ አያቀዘቅዝም። እና ውድ ቤተሰቦቼ ስለምታግዙኝ ስለምታበረታቱኝ ከልብ ነው ማመሰግነው። እገዛችሁ አሁንም አይለየኝ እላለሁ። በእንደዚህ በደንብ ከቀለጠ በኋላ ዶሮውን እንጨምራለን። ሁሉንም ነው የምጨምረው። የመጥበሻው የሚችለውን ያክል ስለማቅ በልኩ ነው የሰራሁት። ሁሉንም እጨምራለሁ። ከዛ እስከሚበስል ያገላበጠን እንጠብሳለን። እንደዚህ ረጅም ሰዓት አይወስድም። በትንሽ ደቂቃዎች ነው ይሄንን ዶሮ ለሰሩት የምትችሉት። በጣም ረጅም ሰዓት አይወስድም። እና ውድ ቤተሰቦቼ እያገላበጠን በደንብ አድርገን እንጠብሰዋለን።
ይሄኛው አሁን በቅቶታል። ሌሎቹ ደግሞ ያልበሰለ ቦታ ካለ አይተን አገላብጠን ማብሰል እንችላለን። እዚህ ጋር ትንሽ የያዘ ይመስላልና ውድ ቤተሰቦቼ የዛሬ የዶሮ አሰራራችን እንግዲህ ይሄንን ነው የሚመስለው። እዚህ ጋር አሁን የወራጅ ዘይት እንጨምራለን። 2 የሾርባ ማንኪያ የወራጅ ዘይት ነው የጨመርኩት። እሳቱን አሁን ትንሽ ከፍ አድርገዋለሁ። እዚህ ጋር ነጭ ሽንኩርት ጨምሬያለሁ። ለብ ነው ማደርገው እንጂ እንደዚህ በጣም አልጠብሰውም፣ ሽታው እንዳይወጣ። ከዛ በኋላ ቀደም ያልኳችሁ ሎሚን እጨምራለሁ ማለት ነው። ሩብ ኩባያ ሎሚ። ከዛ ቀጣይ ሶያ ሶስ እንጨምራለን 2 የሾርባ ማንኪያ። ከዛ ደግሞ ማር 3 የሾርባ ማንኪያ ነው የምጠቀመው። ያው እዚህ ጋር ሙሉውን አልወረደም፣ ስቶፕ አድርጌ ሙሉውን ጨምሬ ነው የምመለሰው ማለት ነው። እዛ በእንደዚህ እናደባልቀዋለን። አሁን ዶሮአችንን እንጨምራለን። በእንደዚህ ሁሉንም ጨምረን ከዛ በሁለቱም በኩል እንዲዳረስ እንገለብጠዋለን። እና ደስ የሚል ልስልስ ያለ ጣዕም ነው ያለው። ማሩም አልበዛም። እንደገና ደግሞ ማር ከሎሚ ጋር አስቡት የሚሰጣችሁ ጣዕም። እና ይሄው በአንደኛው በኩል ገልብጫዋለሁ። ሲቀጥል ደግሞ እናንተ ማሳመሪያ የፈለጋችሁ ነገር መጠቀም ትችላላችሁ። በአዱንስ ኩዝባራ፣ ናና መጠቀም ትችላላችሁ። እኔ የተጠቀምኩት ይሄኛው ሽንኩርት ነው። በመቀጠል ደግሞ ያው እሳታችንን እናጠፋለን ማለት ነው። እሳታችንን እናጠፋለን እና ውድ ቤተሰቦቼ የዛሬ የዶሮ ጥብስ አሰራራችን ይሄንን ነው የሚመስለው። በጣም ያምራል፣ ለየት ያለ ነው እና ይሄንን ቪዲዮ ከወደዳችሁት ሼር፣ ላይክ በማድረግ ሀሳብ አስተያየታችሁ በመስጠት እንድታግዙኝ እንድታበረታቱኝ እጠይቃለሁ። ለምታግዙኝ ለምታበረታቱኝ ሁሉ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ባይ ባይ።